በአፍጋኒስታን በደረሰ የመሬት መንቀጥቀጥ ወደ 300 የሚጠጉ ሰዎች ህይወታቸው ሲያልፍ ከ200 በላይ ሰዎች ከባድ ጉዳት እንደደረሰባቸው የሀገሪቱ የአደጋ መከላከያ ባለስልጣን አስታውቋል። የመሬት መንቀጥቀጡ 6.1 በሆነ መጠን 51 ኪሎ ሜትር ጥልቀት ላይ የደረሰ አደጋ እንደነበር ተመራማሪዎች ገልጸዋል። ዮሴፍ ከበደ በዝርዝር ይመለከተዋል። በአፍጋኒስታን በደረሰ የመሬት መንቀጥቀጥ ወደ 300 የሚጠጉ ሰዎች ህይወታቸው ሲያልፍ ከ200 በላይ ሰዎች ከባድ ጉዳት እንደደረሰባቸው የሀገሪቱ የአደጋ መከላከያ ባለስልጣን አስታውቋል። የሀገር ውስጥ ጉዳይ ሚኒስቴር ባለስልጣን የሆኑት ሳላዲን አዩብ አደጋው የተከሰተበት ቦታ በተራሮች የተሸፈነ በመሆኑ የሟቾችን ቁጥር ለመገመት አዳጋች ሆኖብናል ያሉ ሲሆን፣ ነገር ግን የሟቾች ቁጥር ከ300 ሊበልጥ እንደሚችል ጠቁመዋል። የመሬት መንቀጥቀጡ 6.1 በሆነ መጠን 51 ኪሎ ሜትር ጥልቀት ላይ የደረሰ አደጋ እንደነበርም ተመራማሪዎች ገልጸዋል። ሄሊኮፕተሮች ተጎጂዎችን ከአደጋው ስፍራ ወደ ሆስፒታል ሲያመላልሱም ቆይተዋል። ኢትላት ኢሮዝ የተሰኘው የአገሪቱ የቴሌቪዥን ጣቢያ በአደጋው አንድ ሙሉ መንደር መውደሙን አስታውቋል። ከአፍጋኒስታን በተጨማሪም በፓኪስታንና ህንድ ከ500 ኪሎ ሜትር በላይ የመሬት መንቀጥቀጡ እንዳጋጠመ መረጃዎች የወጡ ሲሆን በሰው ህይወት ላይ ስለደረሰው ጉዳት እስካሁን የተገኘ መረጃ ባይኖርም የመሬት መንቀጥቀጡ በፓኪስታን ትንሽ ጉዳት አድርሷል ተብሏል። አፍጋኒስታን ባለፉት 10 ዓመታት በደረሰባት የመሬት መንቀጥቀጥ ከ7000 በላይ ሰዎች ህይወታቸው ያለፈ ሲሆን በየዓመቱ በአማካኝ 560 ሰዎች በመሬት መንቀጥቀጥ እንደሚሞቱ የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበያ ጽህፈት ቤት ያወጣው መረጃ ያመለክታል። ጋዜጠኛና የፖለቲካ ጸሐፊ የሆኑት ሂዳያቱላ ፓኪን በአገሪቱ የሚገኙት አብዛኞቹ ቤቶች እየተገነቡት በአፈርና በሌሎች ጥቃቅን ቁሶች ነው። ለዚህም ምክንያቱ አፍጋኒስታን ለዓመታት ባላባራ ግጭት ውስጥ መግባቷ ነው ይላሉ። የአገሪቱ መሠረተ ልማቶች ተጠናክሮ አለመሰራት አፍጋኒስታንን ለተፈጥሮ አደጋዎች ተጋላጭ አድርጓታል ሲሉም አክለዋል። አሁንም ለሀገሪቱ የሚያስፈልጉ መሠረተ ልማቶች ካልተሟሉ፣ እንዲሁም ያሉት ሕንፃዎች እድሳት ተደርጎ መሠረታቸው ካልተጠናከረ አፍጋኒስታን በቀላሉ በተፈጥሮ አደጋዎች መመታቷ አይቀሬ ነው ሲሉ ስጋታቸውን ይናገራሉ። በአፍጋኒስታን በደረሰው የመሬት መንቀጥቀጥ እስካሁን ባለው መረጃ 300 ሰዎች ሕይወታቸው ያለፈ ሲሆን የሟቾች ቁጥር እንደሚጨምር ግን የሀገሪቱ ባለሥልጣናት አስታውቀዋል።